ሲመሰረት በጣም ታምርና ረቂቅ ነገር በሆነ ነው። እነዚህ ህዝቦቹ ሃይ አከባቢ ከጥጉ ያሉት ህዝቦች የሚገለገሉበት ሃና ቤተክርስቲያን ትባላለች። በዚህ በስተግራ በኩል ማዶ ላይና ታዚያ ይኖሩ ነበር። እነዚህ ሰዎች ወደ ማዶ መሄድ ርቀት ስላለው ሃዚያ ተሳልመው መጥተው ሰንበቴ ይዞ ለመሄድ ስለሚከብዳቸው ሃይ ከጫካው ውስጥ እግዚአብሔርን በማመን እያዘከሩ ይቀምሱ ነበር። የመድኃኔዓለም ጸበል ይህን ለማድረግ 4 ዓመታት ያክል መስዋዕትነት ከፍለዋል። ይህን ከከፈሉ በኋላ ግንቦት 16 15 ሰዎች ሆነን የሞተ የመላቹ ሰውዬም አንድ መሪ ሆኖ እኛም ባለንበት 15 ሰዎች ከከተማው መተን ከዚህ ከሚጠጡባት እችናት እቺ ቦታ ናት ከዚህ ቦታ ላይ መተን አነጋገርናቸው። ሁልጊዜ ጫካ ክርስቲያን ናችሁ እንግዲህ በክርስቲያን እያመለካችሁ ነው ያላችሁት ምን ይሻላል ከጫካ ላይ ሆናችሁል ቤተክርስቲያን እንስራ በጋራ እናንተ መሪኛ ተከታይ ሆነን ትችላላችሁ ስንላቸው ከደረሳችሁልንማ ችግር የለውም እኛ እናንተ ባዘዛችሁ ምታዙን እየታዘዝን በሐሳብ ግዙን ገንዘባችንኛ መስዋዕትነት ከፍለን ብለው 16 ሰዎች ስናጓያቸው እናንተ ግዙና አሉ። እኛ በሐሳብ ያገዝናቸው እነሱ መስዋዕት ከብታቸውን እየሸጡ ባህር ዛፋቸውን እየቆረጡ ተጀምሯል። የተጀመረው መጋቢ ግንቦት 16 ጀምረን ሐሳቡን ሐምሌ 6 ቀን መሰረት ድንጋይ ተጣለ። እዚህ ቦታ ላይ ባጭር ቀናት ያው እግዚአብሔር እንደፈቀደና እንደወደደ መሰረተ ድንጋይ ተጣለ። ሲጣለም ይሄ ቦታ ላይ በጊዜው መሰረተ ድንጋይ ከመጣሉ በፊት እና ህዝቡ ጋር ከተወያየን በኋላ ያረግነው ወደ መንግስት አካል ሰው በማዋቀር መልእክት አቀረብን። ህዝቡን እያነሳሳን እያለ መልእክት ስናቀርብ ከመንግስት አካልም ቶሎ ባጭር ጊዜ ፈቃድ ተሰጠን። ፈቃድ ሲሰጠን ሐምሌ 6 ቀን ያው መሰረተ ድንጋዩን ጣልን። ህዝቡም የከተማውም ህዝብ የገጠሩም ህዝብ ተባብሮ ይሄን ቤተክርስቲያን ከይህ እግዚአብሔር ከፈቀደና ከወደደ ቦታ ላይ ተሰራ። የተመረቀውም እንደዚያ ይሄን መሰረተ ድንጋዩ ተጥሎ ስራው እስከ ታይሳስ 10 ተጠናቀቀ። ታይሳስ 5 እስከ 10 ተጠናቀቀ። እንትና ታይሳስ 10 ላይ ወልደያ ነው ሀገረ ስብከታችን መንበረ ጵጵስናው ከና አቡነ ቄርሎስና እና አቡነ ኤርሚያስ ሳነሱ ቡራኬ ተቀብለን ያው ጽላቱን እኔም ባለውበት ይዘን መተን ጥር 2013 ላይ ገብቷል። እዚህ ቦታ ላይ ተመረቁ። ህዝበ ክርስቲያኑ በጋራ በማሸብሸብና ያለውን ስጦታ በማድረግ በመደገፍ ይህን ቤተክርስቲያኑን ይህን ያለውን ቆርቆሮ ሁላ ህዝቡ አንድም ነገር ይሄ ነው የሚባል ነገር የለም። በእያንዳንዱ መስዋዕትነት ከፍሎ ጦሙን የሚያድር እያደረ ወጣቱም የራሱም በቃ በመተባበር ጭቃውንም የመረገው ወጣቱ የከተማው ወጣት ነው። መስዋዕትነት ከፍሎ የራሱን ስራ እየተዋ የቀን ስራ የሚውሉ ልጆች ትተው የጭቃ የሚሰሩ የቀን ሰራተኞች አሉ። የራሳቸውን የግድ ስራቸውን ትተው መጥተው ይሄንን መስዋዕትነት ከፍለው ሰርተውታል። አንድ አመት አልሞላውም። ያው ሞልቶት ትናንት ጥር 2014 ላይ ጥር 2 ላይ ደግሞ ያው እቃ ቤቷን በማዘጋጀት ያው አሁኑ እቃ ቤት ሁላ በማዘጋጀት አሁን እንዳድስ ጀምረናል። ይሄ መሰናክል መጣ። ሲመጣ አሁን በውዝግብ ላይ ለምሳሌ ካህናቱ አሁን አይ ስንቀድስ ሲሰራንም በመርጌትነት ሲሳገለግል ምንም ነገር ስለሌለው መታዩት ባዶ ጫካ ነው። ይሄም የግለሰብ ጫካ ነው። እቺ ቦታ ብቻ ናት ያለችው ወይም ይሄ ካህናቱ ሰርቶ ይገለገልበታል የሚባል ነገር የለም። ካህናቱም ያገለግለው በነፃ ነው። እኔም መምህር ነኝ በራሴ በነፃ ያው እግዚአብሔር እንግዲህ እሱ እኛ መቼም እግዚአብሔር የከፈተውን አፍ ሳይዘጋው ያድርም በማለት በነፃ እያገለግልኩ እገኛለሁ። ካህናቱም እንደዚህ በነፃ ነው እያገለገልን የምንገናኘው እንጂ ቦታው ላይ ምንም አንድም ነገር ይሄ ነው ተብሎ የሚገባ ነገር ገንዘብ የለ። ያለው ይቋቋማል ብለን በምናስብበት ሰዓት እነሱ መጡ። ሁሉም ነገር ወደመ። መሙዳየ ምጽዋት ብር እንኳን አልቀራቸውም ለዘረፋ። እነሱ እንኳን ይሄ የተገኘውን በመንደር ግድያ ሰወለዱ እየወሰዱ አይደለም ዘርፈውና ነው። ጉባኤ ቤት አለኝ። በጊዜ የነበርኩት ተመርቄ የመጣሁት ጎንደር ነው 2002 ላይ። ወደ ሰሜን ሸዋ ነበር የምኖረው። በተለያየ ጉዳይ ግን ሀገሬ መጥቼ ቢያንስ እስከ 30 ባሉ ተማሪዎች እያስተማርኩኝ በዚህ ሐሙሲት በሚባለው ከተማ እገኛለሁኝ። አዎ የተበተኑት ተበትነዋል። አሁን ደግሞ እንደ አዲስ አሰባስቤ ሰሞኑን ያው አንድ በቃ ከልደት ወደዚህ ማለት ነው ተሰባስቤ ያው አንድ 20 ተማሪዎችን
አዘጋጃቸውን እኔ ጋር መተው እንደገና እንዳድስ እየተማሩ ነው። ጀምራለሁ ያው የእግዚአብሔር ቤት አይፈታም በማለት አንድ ተማሪ 40 ቀን በ40 ቀን መንፈስ ቅዱስ ይወርዳል ይባላል አባቶቻችን ይነግሩ ነበር። ስለዚህ ጉባኤ ቤት ከመትለዩ መንፈስ ቅዱስ የሚመጣበትን ቀን አታውቁትምና ጉባኤያችሁን አትልቀቁ በማለት በማስተማር ስልክ በመደወል ነው አገሩ አሁን እየተመለሰ ነው ወደ ነበረበት ይገኝ ነው ይያልኩ ተማሪዎችን በመስበክ አሁን እያሰባሰብኩ እገኛለሁ። አዎ ነበርኩኝ። በጣም ንውጽውጽታ ነበር። ሐምሌ 27 ላይ ያው ድንበር አገር አዚ ከኛ ሐሙሴት ከፈሎ ስታሽ የምትባል ከተማ ላይ አዚ አግድም ድረሱ ሲባል ደጋሙሴት የምትባል ቦታ ላይ አዚ ያደረሱ ተባለ። የኛ ኃይል ሲያንሰኛ ምን ሻም ሲሸሽ እዚያን ሰዓት የህዝቡም የከተማው ህዝብ ተበራገገ። ሌሊቱን ከአንድ ሰዓት የጀመረ 27 ለ28 እኛ ሀይ ነበርኩ እዚያን ሰዓት ሀይ አምሽቼ ነው ህዝቡ ጋር አዚ ስንሰባሰብ አምሽተን ወደ ከተማው ስንገባ ተራበሸ። ሴት ካልጇ ጋር እየወደቀ እየተነሳ ጨቃ እየገባች በዚያን ሰዓት ውሃ ገብቶ የሚሞቱ ልጆች አሉ። ውሃም ገብተው ያው ምሯቸው እግዚአብሔር እንትን ያሉ ይሄ ዶቄት የተለያየ ነገር በየመንገዱ እየተደፋ እቃ እየተሰበረ ንብረቱን በማሸሽ ሰው አዳሩ ሙሉ ሲጓዝ ነበር ያደረው በዛን ሰዓት 27 ለ28 ማለት ነው። ሲጓዝ አደረ። እነሱ በ28 ከቀኑ 5 ሰዓት ላይ መተው ከተማይቱን ተረከቧት። እዚያን ሰዓት እኛ ህዝቡም ህፃናቱም ወጥቶ አገሩን ለቋል። ብቻውን ቤተክርስቲያን ማጥቢያ ቤተክርስቲያንም ያው እንግዲህ በራሳቸው ኃይል አይደርሰዋል። ህዝቡ ደግሞ ያው በመሰለው በመንበረገግ የነሱን ያው መሳሪያ ድምጽ ይሄ እኛ ሀገር ያለውን በመዘከር ቤተክርስቲያን ያልማምለክ ሌላ የማያውቅ ሀገር ነው፣ በመሳሪያ የማያምን ሀገር ነው። በእግዚአብሔር ቸርነት ነበር እንደዚህ ፈተና ሲገጥምበት ግን ያው ቦታውን በጊዜው ለቆ ያው በየስርንችላው እየወደቀ እየተነሳ እየተሰበረ በአዲስ የወጣ ቢሆንም አዚያ ከተማው ድፍቲያ ሙስ ከሚባለው ጊዮርጊስ ቤተክርስቲያን ነው ከከተማው ያለው። ይህኛው ደግሞ በመካከለኛ አብሮ አሁን በቅርብ ጊዜ ወጣ ቤተክርስቲያን ነው። አስቀድመን ስንመለከት አዎ እነሱ አዚህ ሀገራችን የገቡት በ2013 ሐምሌ 27 ቀን ማታውን ገብተው ነው ያደሩት። በዚያን ሰዓት የዋገሩ ተረብሾ ነበር። ከዚያን ሰዓት አንስቶ ገቡ። ያው ህዝቡም በመፈናቀል ላይ ነው። ብዙ ጉዳት ገብቶበት ብዙ ሰብ ጉዳት ደርሶበት ብዙ ህዝበ ክርስቲያንም አልቋል፣ ህፃናትም አልቀዋል። ብዙ አባቶቻችንም ለዚህ ቤተክርስቲያን ብዙ መስዋዕትነት የሚከፍሉ ወንድሞች ነበሩ፣ እነሱ ሁላ አልቀዋል። በመቀጠል ብዙ የተለያዩ ቦታዎች ላይ እንደዚህው ፈተና ገጥመን ብንከርምም በተደጋጋሚ ጥቅምት ላይ ጥቅምት 5 ላይ በጣም ከባድ ነበር በአካባቢው። ያን ሁሉ ተቋቁሞ ያው በዙሪያው አለ አይለዩትም። መጨረሻ ላይ ግን ህዳር 28 አንስተው ተከታታይ ቀናት 5 ቀናት ያክል ሀጀርባው ላይ በዚህ በጀርባው በቤተ ክርስቲያኑ ዝቅ ብሎ ምሽግ አለ። ከዚህ አንስቶ ቢያንስ የሶስት ሰዓት ከዚህ አኛ ቀጥሎ ሀዚህ መድሃን ያለማንስቶ ባራቂ ቅርቆስ የሚባል ቦታ አለ። እዚህ አንስቶ ልክ ያው ከሰው ቁመን በላይ የሆነ ምሽግ ጉድጓድ ተነሶ አለ። ቤተ ክርስቲያኑ ጀርባ ላይ አንስተው እንዳጠመዱ ከባድ መሳሪያም የተቆፈሩት እንደውም በባልቀን ነው። እሁድ ከሰዓት ጀምረው ይሄ ቤተ ክርስቲያኑ መድሃን ያለም ነው ቅዳሜ ለእሁድ አዳር፣ እንደገና ደግሞ እሁድን በሙሉ ማታ ማታው ሌሊቱን ነው። ሰኞም እንደዚህ የኛ ሀያው አገልግሎት መጥቻ እዚሁን ያደርኩት መድሃን ያለምን ለማገልገል ማታውን እሁዱን ሲቆፍሩት አደሩ። የዕለት ሁለትም ቀን ሲቆፍሩትዋል። ባለን የማያውቁ ዶሮን ፈናቸውን ጾም ያውቁ ያው አገሩን ማሳደው የበግ ዘር የለም የከብት ዘር የለም ማንኛቸውም የለም። ህፃናትም እየተላቀሰ እናት ከልጇ ጋር እየተላቀሰ ይገኛሉ። ምን ያጓያል ደግሞ ያው ያለውን ህዝብ ክርስቲያን ማሳደድ ያለውን ነገር በግም ቢሆን እንደው ቀምቶ ህፃናት እየተራቡ ወፍጮ የለ ተፈጭቶ አይመገቡ
ህፃናት እየተላቀሱ ይያለ ዶሮ እንኳን የዶሮ እንቁላልን ከህፃናት እንኳን በዶሮ እንቁላል መታለል እንዳይችሉ ዶሮቹን እያወጡ አንድ ምህ ጥጉ ጥጉ ያለው ህዝበ ክርስቲያን አንድ ቤትም ያለልን ቤቱም ወድሟል። ህፃናትም ተሳደዋል። በበሽታ ላይ ነው ያሉት። ህዝቡም በብዛት ተጎድቷል። እንኳን ሰብስቦ ለማጓየት ቀርቶ ማሳደድና መግረፍ ብዙ ወንድሞቻችን በጫካ እየተያዙ አንድ ይሄን ቤተ ክርስቲያን ያሰራው ወንድማችን አምሳለቃ በለገ ገብሬ ይባላል። እሱን እዚህ ቤቱ አይከፍሎ ነው ለዚህ ቤተ ክርስቲያን ብዙ መስዋዕትነት ታላቅነት ብዙ ፈተና ብዙ ችግር ደርሶበት ነው ቤተ ክርስቲያን ወንድማችን ያወጣው አብሮ ከኛ ጋር። እሱ በዚህ ወረድ ብሎ ቤተሰብ ጠይቆ ሊመለስ ሲለው በይታይ ውስጥ ነው የቀረው። ይህም ቤተ ክርስቲያን ያወጣው ወንድማችን ይገድለውታል። በዚህ በጫካ ውስጥ ወስደው ገድለውታል ወንድማችን ማለት ነው። ያው በቃ አንተ ለዚህ ሚስጥር ታወጣለህ ነው የሚሉት። ሚስጥር ታወጣለህ ማለት ያው ለኛ ለአካባቢ ወታደር ገና ተናገራለህ ኦፒነ አስተኳሽ ነህ በማለት ሰውየው ሐቀኝነት ነው ሐቀኛ ነበር ግን እሱን እንደዚህ ቤተ ክርስቲያን ሰው ነው እንጂ ቢላቸው የቤተ ክርስቲያን ሰው ነው ይያላቸው እነሱ ሃይማኖተኛ ይመስላሉ ስናያቸው ግን የቤተ ክርስቲያን ሰው ነኝ እንዲህ ነው መፈጸመው ቢላቸው እነሱ ግን እንደሌላ ጉዳይ አድርገው በይታይ ወስደው ገልደውታል። በ29 ህዳር 29 ሮብ ዕለት ማለት ነው። በዚያን ሰዓት እኔም በገጠመኛ ብሬ በይ ባገልግሎት መነበርኩበት ሰዓት እንደዚህ ካናቱ የመድኃኔዓለም አገልግሎት ይያለን ቅዳሴውን እኔ ራሴ ለምኘ ነው ያስቀደስኩት። ቅዳሽ የነበረው እንዳቆን በይታይ በጫካ ይዘው ሰዓት ተጓሉ እንደገና ያሪ ሲቀርብንኛ ምሁን ሆነው እንደው ሰዓት የደረሰ ሳይመስለው ቀርቶ ነው ይያልን ያሰብን ለካነሱ በይታይ ይዘው አሰሩ አቆዩት። ቅዳሴውን አማልተን አስቀደስን። በኋላ ግልጁ ታስሮ ውሎ መጣ። ከዚያም በመቀጠል ያው ለሊት ስንመጣ ያ በአግባቡ አገልግሎት አይገለግልም ነበር። እኛን አገልግል ስንመጣ ለምሳሌ እኔ መምሬ መርጌታ ነኝ መጥቼ ማገልግል ካለብኝ ለሊት ቢያንስ ከ10 ሰዓት ጀምሬ ነው ማገልግል ያለብኝ። ምሽጉ ጋር ስለነበሩ ቤት የለቅቄ መጥቻ ጎርቤ በመንደር ነበር ያደርኩት ለአገልግሎት ንቀርበይ ብዬ እንዳትመጡ ተብለን ሲረፍድ መተን 12 ሰዓት የማይገባውን አገልግሎት በ12 ሰዓት ከኩል መተን ጀምረናል። ፀሐይ ከወጣ በኋላ ጀምረናል አገልግሎቱ አይቀርም ብለን እስከዚያን ድረስ ያሳድዱ ነበር እስከዚያን ሰዓት ማለት ነው። አዎ ቤተክርስቲያኑ እንግዲህ ደረሰበት ጉዳት እንደምታዩት ከ300 ቆርቆሮ የእንትሩ የቤተክርስቲያኑ ብቻ ከ300 ቆርቆሮ በላይ ነው። 330 ቆርቆሮ ነው የቤተክርስቲያኑ ብቻ። አንድም ነገር ለአካል አሁን ይመስላል ሲያዩት ለቅርጽ እንጂ ከውስጥ አንድም ነገር አሁን እቃ ራሱ የመገልገያ እቃ ያሉት ራሱ በስብሰገኛሉ ይህን ሰሞን የበላጅ ዝናብ ጥሎ ነበረ። አንድም ይሄ ነው የሚባል ነገር የለም። አምሳያ ቆርቆሮ ብቻውን ይታያል እንጂ ውስጡ ያው ወንፊት ማለት ነው። በቃ ዙሪያውን የተበጫጨቀ አንድም ነገር ያው በቃ ሁሉ እጅም ያስገባል በቃ የተወሰነ በቃ ያው ክፍተት አለ ጨርሶ። አንድም ነገር ይሄን ያገለግላል ይወላል የሚባል ነገር የለም። ከጅግር አንጻር ነው ያው ቆሞ የሚታየው። መስታውት ያው ካስተካካይ ወደ መስተመሰላቅ በኩል ያለው መስታውት ረግፈዋል። በርም ከወደ ምዕራብ በኩል ያሉት በሮች እንደዚሁ ተነዳድለዋል። እቃ ቤቱም እንደዚሁ ያው ወንፊት ማለት ነው። አንድም አገልግሎት የለው ጨርሶ ተበጫጭቋል። የካህናት ማደሪያም እንደዚያው ነው። ያው ተቃራኒ አንድ አይነት ነው። ከጀርባ ከዚህው ጋር ነው ያለው። ምን 5 ደቂቃ የሚያስድ መንገድ አይደለ ያው ምሽግ የተማሰበት ማለት ነው። ይሄ ቤተ ክርስቲያኑ አጥበው ዙሪያውን ሁሉ የከባድ መሳ የነሱ የዲሽቃ የሰናይፈር መዋኛ ነበረ። ያው አሻግሮ ያኛውን በዚያ ወደ ማዶ ከፍሎ እንዲህ ርቀት ቦታ አለ። ማዶና ማዶ ሆነው ይሄ ቤተ ክርስቲያኑ ቢያንስ ከ300 ቆርቆሮ በላይ ነው። ይሄ ወድሞ ይታያል። የካህናት ማደሪያም ግብር ቤትም እቃ ቤቱም እንደዚሁ በቃ ወድሞ ይታያል። እዚህ ማዶ አህንጽ ገብርኤል ይባላል። እንደዚህ አዲስ ቤተ ክርስቲያን ነው። ማዶ ላይ ትታያለች ብቅ ብላ። ያቺ እቃ ቤቷ እንዳለ እንደ እስከ ንዋየ ቅድሳቷ ድረስ እቃ ቤቱ ወድሟል። ቤተ ክርስቲያኑም ሀላይ ሀላይ ተመቷል። ሁለተኛ በዚህ ባራ ቂርቆስ የሚባል እንደዚሁ ተገንጥሎ ከባድ መሳሪያ አርፎበት በግማሹ ያው ወርቋል። እዚህ ላይ ስላሴ
ገበሬ አምባስላሴ ይባላል። በጣም ታላቅ ቤተክርስቲያን ድሮ በድሮ ባባታቻችን ጊዜ ወጣ ቤተክርስቲያን ያን እንዳለ አንድ ጎኑ የለም። ከወደ ምስራቅ በኩል ያለው እንደዚህ ከወደ ምዕራብ በኩል እንደዚህ ያም እንደ ተወግዷል። ና ብዙ አዚም ጊዮርጊስም ራሱ እንደዚህ ያው የጠነከረ ባይሆንም አልፎ አልፎ በቃ እንደ መስተውቱ ረግፏል። ከወደ ምስራቅ ወደ ደቡብና ከወደ ሰሜን በኩል አሙስ ላይ የተካሄደው ነሐሴ 13 ጀምሮ እስከ 16 ድረስ ተካሂዷል። ከዛም በሁለተኛ በመቀጠል ጥቅምት 5 ጥቅምት 10 አው ጥቅምት 4 ላይ የኛ ነበሩ። ጥቅምት 5 ላይ ንኞቹ በመግባት ያው ተንበራጉ የዚያን ሰዓት ሁለት ጊዜ ማለት ነው። ሶስተኛ ደግሞ ይሄ ዳሩ ያው የጠና የጠነከረ የከበደ በጣም ብዙ ክርስቲያኖችን ያጣንበት ወቅት የዚያን ጊዜ ነው። በ28 ህዳር 28 የተጀመረ 5 ቀናትን በሙሉ ይሄ ዙሪያውን በመሽግ በመታዩት ይሄ በቃ አገሩ ማይታይም በቃ ከባድ መሳሪያ ክች ከተማይቱ ጥልቅልቅ ብላ በጣም ከባድ ነበር። ድሮ የሃቻኛ አከባቢያችን ላይ 20 ሰው ሞቷል። እዚህ ከገጠሩም ከከተማውም 20 ሰው አልቀውብና ከከተማው ጉዳ 10 ከገጠሩም እንደዛው አከባቢ ማለት ከአንድ ቤት አንድ ወንድማችን እስከ ልጁ ከሁለተኛም ቤት አንድ ወንድማችን እንደዚህ እስከ ልጁ ከአንድ ቤት ደግሞ ሁለት ልጆች እናት አባቶቻቸው ወደ ውጭ ወጣ ሲሉ ሁለት ልጆች ከኩሽና ቤት እንዳሉ አረፈዋል። መልእክት እንግዲህ ላደርግም ምፈደውና ምወደው በጣም አሳባችን እንኳን እንደዚህ ያለውን ነገር የኢትዮጵያ ህዝብ እናት ነው፣ መረዳዳት ባህላችን ነው፣ ትውፊታችን ነው። እንደዚህ መጣችሁ አሳባችን መቀበሉም ራሱ በጣም ታላቅ ነው። ይሄን እናንተ በቃ ኢትዮጵያ ባህል ሆኖባችሁ ነው። አሁንም እናንተ በርሜ ጸጋ ይጥብቅልን። መልእክት ማስተላልፈው እኔ አው በጣም አካባቢያችን ቤተክርስቲያን ብዙ ተጎድተዋል። ይሄ ቤተክርስቲያን በተለይ አንድም አሁን ነገ ይዘጋል ብለን ምናስበው በራሳችን እንግዲህ መስዋዕትነት እንከፍል ኑረናል። አሁንም እግዚአብሔር ጋር ኃይል አይለየን እንጂ መስዋዕትነት እየከፈል ነው። ምንም ነገር የለውም። እኔ መልእክት ላስተላልፍ የምችለው በእግዚአብሔር ፈቃድ መቼም የሱ ደም በተዘራበት ነው ጽላተ ቤተክርስቲያን ይተከላል የሚባለውና ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር እንደፈቀደ ይሄን ቦታ ያው ደም የፈሰሰበት ቦታ ብሎ ይሄ ቦታ ይተከሏል። ግን አንድ ቤተክርስቲያን ሲተከል መቼም እኛም ያላን አቅማችን ሰው ነንና ያው እየታገል ነው። ግን ቢያንስ እንደው ከብዙ በትንሹ ቤተክርስቲያኑ ቢታይልን ነው። የቅድሳትና የተለያዩ ካህናቶች ደግሞ ተስፋ እንዳይቆርጡብን አይዞ የሚል አባት ባናጣ እንደዚህ ትብብር ቢደረግልን ለሄለ ቤተክርስቲያኑ የሚል ነው ያለ መልእክት ማስተላልፈው። አሁንም ቢሆን ደግሞ እርግጥ አገራችን ሰላም ያድርግልን። አገር ሰላም ከሆነ ሁሉም ነገር ሊሆን አይችልም። የአገራችን የኢትዮጵያን ህዝብ ይጠብቅልን ነው እኔ መልእክት ማስተላልፈው ማለት ነው። የሚጠጡባት ቦታ የነበረች ትንሽ ኒ ባህር ዛፏ ገረድ ብለ ነው ጎጆ ቦታ አለች። ግን ቦታ 16 መት እንትን ያልናት ጎጆ አለች። እኒ ያዚው ባህር ዛፎች ጣገ ማለት ነው። ባህር ዛፉ ከልሎ ነው የራሱ ማህበራቱ አንዳንድ ጨታጓተው ሳርም እንደዚሁ አመጣው ከር ነው ማለት ነው።